ኢትዮጵያ ከመሬት ተነሳ አይደለም ግድሙ ለጀመረችው እንዴውም በጣም በርካታ ግብጾች አሉ። አባይ ምንጩ ኢትዮጵያ መሆኗን ያወቁት ኢትዮጵያ ግድብ መገንባት ጀምር ነው አሉ። እና እኚህ ነገሮች እስቲ ለመዳሰስን ሞከር ጎል ተቆጠረ ቢቆጠርባት ተቃርቦ ነበር ከሚለው ሰመነት እኛ በልጅነታችን ስናጠና ከአንደኛ ክፍል እስከ 12ኛ ክፍል ድረስ እንደ ስማር በኩራዝ ነው የተማርነው። ኢትዮጵያውያን ብዙ ጊዜ በአረብኛ የተጻፉትን ነገሮች እንትና አውቋቸው ምን እየተጻፈ እንደሆነ ከግብጽ በወሰድ ያለባቸው ብዙ ነገሮች አሉ። ኢትዮጵያንና አባይን ለማስተሳሰር ከፈለግ ግብጾች ይሄዱበትን አካሄድኛ መሄድ መቻል አለበት። ኢትዮጵያ ግድቧን እየሰራች ትሞላለች እየሞላችም ትደራደራለች። ክርስቲያኖች በደል ሲደርስባቸው የመን ውስጥ ቀድሞ ይደርሱላቸው አበሾች ናቸው። ኢትዮጵያ ዳሴ ግድብ የልማት የተበበር የፍቅር መድረክ መሆን ሲገባው እንደገና ደግሞ የንትርክ አጀንዳ የሆነበት ምክንያቱ ምንድን ነው? ሱዳኖች ወጣ ገባ ቢሉበት ምክንያት በግብጽ ሴራ በርካታ ግብጻውያን እንደውም ምን ማለት ጀምረዋል ይሄ 2015 ስምምነት አንቀበል ማለት አልችልም ወይ የሚል ጥያቄ ሁሉ ማንሳት ጀምረዋል። ኢትዮጵያ ከዚህ በኋላ አባይን መጠቀም ከፈለገች ሱዳንንና ግብጽን አስፈቅዳ ነው ይላል። የሱዳን ገባ ወጣ ማለት ቴክኒካል ጉዳዮችን ሌሎች ጉዳዮችን በማንሳት ገባ ወጣ ማለትዋ ስምምነቱን የሚረብሸውና አንድ ወጥ እንዳይሆን ሲዳርግ ነበር። 8100 ላይ ተለምኖ የመጣውን ብር እንዴት አድርገው ነው የሚፈርስ ፕሮጀክት መሰራበት? ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ተመልካቾቻችን። በዛሬው ዕለት በእኛ መድረክ በእኛ ቴሌቪዥን የክብር እንግዳችን አድርገን እዚህ ስቱዲዮ የጋበዝናቸው በአዲስ አበባ ዩኒቨርሲቲ የአረብኛ ቋንቋ መምህርና እንዲሁም በአዋሽ 97.7 ኤፍኤም የሚዲያ ዳሰሳ የአረብና ሌሎችንም በመካከለኛው ምስራቅ የሚገኙ ጋዜጦችንና ሌሎችንም ዓለም አቀፍ ሚዲያዎችን ምን አሉ በሚለው ጉዳይ ሰፋ ያለ ዳሰሳዎችን በማቅረብ ይታወቃል። የክብር እንግዳችን እዚህ ስቱዲዮ ይገኛሉ። ዑመር መኮንን እንኳን ደህና መጣ። ዑመር መኮንን በዛሬው የወቅታዊ ጉዳያችን በእኛ ቴሌቪዥን በእኛ ዩቲዩብ እዚህ መልካም ፍቃድ ሆኖ ስለተገኘ በእኔና በተመልካቾቻችን ስም ከልብ አድርጌ አመሰግናለሁ። እኔም የእናንተ እንግዳ ስለአደረጋችሁኝ እጅግ አድርጌ አመሰግናለሁ። ጥሩ ደን ነው ይሄም በነገራችን ላይ ከዚህ በፊትም አንድ ጊዜ እንግዳ ሆኜ አውቃለሁ። ለዚህ ዩቲዩብ በነበረበት ጊዜ የኛ ዩቲዩብ በነበረ ጊዜ አንድ ጊዜ መጥቼ አንድ ሰፋ ያለ ፕሮግራም ሰርቼ ማውቃለሁና እኔ እንግዲህ ቤተሰብ ነኝ ማለት ይቻላል ለዚህ ለኛ ቴሌቪዥን። መልካም ዑመር፣ በአሁኑ ሰዓት በተለይ ወቅታዊ ከመሆኑም ጋር ተያይዞ የኢትዮጵያ ህዳሴው ግድብ በዋነኛነት ዛሬ አጀንዳችንን አድርገን የምንወያየው እዚሁ የኢትዮጵያ ህዳሴ ግድብና ወቅታዊ ጉዳዮችን በተመለከተ በሀገር ውስጥ እንዲሁም በውጪ ከኢትዮጵያ ህዳሴው ግድብ ጋር ተያይዞ ያሉ ወቅታዊ ጉዳዮች ምን ይላል ምን ይመስላል የአረብ ሚዲያዎችስ በዚህ ጉዳይ ላይ ምን አይነት ይዘት ይዘው ይንቀሳቀሳሉ ከሚለውን ጀምርና እስቲ አሁን ያለው ወቅታዊ የኢትዮጵያ ህዳሴ ጉዳይ ምን ይዘት አለው በኢትዮጵያና በግብጽ መካከል ወቅታዊ ሁኔታው ምን ይመስላል እንዴት እየሄደ ነው የሚለውን ጉዳይ ካንተን ጀምርና የተለያዩ ጥያቄዎችን እያነሳን ቆይታን አድርግ እስኪ ዑመር። በጣም ጥሩ አመሰግናለሁ በድጋሚ። እንግዲህ ወደ ጥያቄ ከመግባቴ በፊት አንዳንድ ነገሮችን ስለኔ ብናገር ደስ ይለኛል የሚፈቀድልኝ ከሆነ። ይፈቀድልሃል በደስታ። በእርግጥ አብዛኛው ነገር ብለዋል አዲስ አበባ ዩኒቨርሲቲ የአረብኛ ቋንቋ መምህር ነኝ። ግን አረብኛ ከየት ተማርኩ የሚለው ነገር ብዙ ሰዎች ጥያቄ ስለሚሆንባቸው እሱን ግልጽ ባረገው በደስታ ደስ ይለኛል። ደስ ይለኛል። እኔ የአረብኛ መጀመሪያ የተማርኩት ሱዳን ነው። ለሱዳን ለሁለት አመት ከስድስት ወር አካባቢ ካርቱም ላይ ሄጄ ኢንተርናሽናል ዩኒቨርሲቲ ኦፍ አፍሪካ የሚባል አለ እዛ አንድ አመት ሁለት አመት ተማርኩኝ። ከዛ በኋላ ብቃት አለ ተብዬ ወደ ኮሌጅ ገባሁኝ። ኮሌጁ ደግሞ እንዳጋጣሚ ሆኖ ቲቺንግ ላይ ነበር የደረሰኝና እዛ ላይ እየተማርኩ ባለበት ሰዓት ላይ ስድስት ወር ተምሬ አንድ ሴሚስተር እንደጨረስኩኝ በጊዜው የነበረው የሱዳን የኢኮኖሚ ችግር ነበር። ምግቡ አይመቸኝም ነበር የሚበላው ነገር በጣም ከኛ የተለየ ነገር ነው
ፉል ወይ ደግሞ ምናምን ነገር ነውና እሱ ነገር አንመቸኝ ብሎ ከዛ በኋላ ስኮላርሺፕ እንደገና ሊቢያ ያገኘሁና ወደ ሊቢያ ሄጃለሁኝ። ወደ ሊቢያ ሲሄድ በዛን ጊዜ ደግሞ እንትን ነበር በነገራችን ላይ የማዕቀብ ተጥሎባት ነበር ሊቢያ ላይ ለኮርቢ ኬዝ የሚባል ነበር የአሜሪካ አውሮፕላን ፈንድቶ ሊቢያኖች ናቸው ያፈነዱት በአሸባሪው ጥቃት በዛ ምክንያት ማዕቀብ ነበር። ስለዚህ ምንድነው ያደረኩት ከሱዳን እስከ ማልታ ማልታ ምትባል ጣሊያን ላይ ያለች ከተማ አለች እሷ ድረስ በአውሮፕላን ሄድንና ከማልታ እስከ ሊቢያ እስከ ትሪፖሊ ድረስ የ24 ሰዓት የመርከብ ጉዞ ካደረግን በኋላ ካርንትን ሊቢያ ገባን። እዛ ኦፊሻሊ ተቀብለውኝ ስኮላርሺፕ አግኝቼ ስለነበረ እዛ መኪና ተጠበቀን ይዘውን ወደ ዩኒቨርሲቲ ሄዱ። ከዛ በኋላ እዛ ሊቢያ 5 አመት ከተማርኩ በኋላ በአረብኛ ቋንቋና ኢስላሚክ ሊትሬቸር የመጀመሪያ ዲግሪን ወሰድኩ ማለት ነው። ከዛ ተመለስኩ ወደዚህ ስመጣ አንዳንድ ብዙ ስራዎችን ሰርቻለሁ። ለምሳሌ አላለም የምትባል አረብኛ ጋዜጣ አለች ማለት እንግዲህ አብዛኛው ሰው አውቃትም ግን በአረብኛ የሚጽፍ ጋዜጣ ነው የመንግስት ጋዜጣ ነው። እሱ ላይ 6 አመት ሰርቻለሁ። የት ነው? ኢትዮጵያ ፕሬስ ድርጅት ነው። በኢትዮጵያ ፕሬስ ድርጅት የሚታተም ወደ 80 አመት የሚሆነው ጋዜጣ የመጀመሪያውም ጋዜጣ ነው። የመጀመሪያው ነው በነገራችን ላይ በኃይለ ስላሴ ዘመነ መንግስት የተመሰረተ ጋዜጣ ነው። በሱ ጋዜጣ ላይ 6 አመት ሰራው። ከዛ በኋላ እዛ ላይ ወደ 300 የሚሆኑ አርቲክሎችን በአረብኛ ጽፍ ያለሁኝ ስለ ኢትዮጵያ ባህልና ወግ ስለ ኢትዮጵያ ታሪክ የባህላዊ የርቅ ስርዓት ምናምን የሚባሉ ነገሮችን ኢትዮጵያን በስፋት ጽፍ ያለሁኝና በዚህም በነገራችን ላይ በርከት ያሉ የአረብ አምባሳደሮች እና ዲፕሎማቶች መርጠው ይሄን ጽሁፍ ያነቡት እንደነበረ ከሚደወልልን ስል ከሚሰጠን አስተያየት ማረጋገጥ ይቻላልና ከዛ በኋላ ግን ወደ አዲስ አበባ ዩኒቨርሲቲ የዞርኩበት ምክንያት ኢትዮጵያ ፕሬስ ድርጅት አስተማሪ ካስተማሪ በኋላ ቀጥታ እዛው የስራ እድል ሲወጣ ተወዳደርኩና እዛ ሌክቸረር ሆንኩ ማለት ነው። ስለዚህ ከ2010 እንደ ፈረንጆች አቆጣጠር ጀምሮ እስካሁን ድረስ እዛ አዲስ አበባ ዩኒቨርሲቲ ሰራለሁ። እና አንተ እንዳልከው ደግሞ አዋሽ 90.7 FM ላይ አንድ ትልቅ ክፍተት ሞልቻለሁ ብዬ አስባለሁኝ። እንደሚታወቀው እንግዲህ ወደ ጥያቄ ለመንደርደር እንዲያመቸኝ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ በጣም በርካታ ነገሮች አሉ። በተለይ ከ2011 እንደ አውሮፓ አቆጣጠር ጀምሮ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ጊዜ ጀምሮ እስካሁን ድረስ በሶስቱ ሀገሮች መካከል እንትኑ ውጥረቱ ይሄ ሳብ ማረጉ ነገር አሁንም አለ። ከዛ ጋር ተያይዞ እኔ እንዲያውም ምንድን ነበር ሲያሳስበኝ የነበረው እኛ አረብኛ ተምረን መተናል ውጭ ሀገር ያስተማረችኝ ሀገሬ ናት። ምክንያቱም አገር ስላለኝ ነው ኢትዮጵያዊ ስለሆንኩ ነው ሰላም ያላት የተረጋጋች አገር ስላለኝ ነው ከሀገሬ ወጥቼ ተምሬ ተመልሻለሁ። ስለዚህ ያስተማረኝን አገር ደግሞ እንዴት ነው የማገለግለው በሚል በጣም ያሳስበኝ ነበርና እንደ መሐመድ አልአሩሲ በአረብኛ ቀጥታ ከውጭ የቴሌቪዥን ጣቢያዎች ጋር ከአልጀዚራ ከምናምን ጋር ኢትዮጵያን ወክለው ሲከራከሩ በርከት ያሉ ኢትዮጵያውያን እየመጡ ሲመጡ እኔ በዚህኛው ላይ ብገባ ኦፍ ኮርስ እችላለሁ አረብኛውን እችላለሁ በደንብ ግን ምንድነው እኔ ደግሞ ክፍተት ነው መሙላት ያለብኝ በሚል አዋሽ 90.7 FM ላይ ስለ ኢትዮጵያ ህዳሴ ግድብና በአጠቃላይ ስለ ኢትዮጵያ ምን ተባለ የሚባል የሚዲያ ዳሰሳ በሳምንት 3 ቀን ጀመርኩ ማለት ነው። ከዛን ጊዜ ጀምሮ እውነት ለመናገር በጣም ጥሩ ስራ እየሰራሁ ነው ማለት እችላለሁ። ለሀገሬም ጥሩ ስራ እየሰራሁ ነው ማለት እችላለሁ። በጣም የሚገርም ነገር በቀን እስከ 15 የሚደርሱ ዜናዎችን አወርዳለሁ። ከዛ በኋላ ይመረጣሉ። ከተመረጡ በኋላ ከሀገር ውጭ ያሉ ዜናዎች ናቸው ከሀገር ውጭ ያሉ ማለት ከግብጽ ጋዜጦች ከሱዳን ጋዜጦች ከሳውዲ አረቢያ ጋዜጦች ከቢቢሲ አረቢክ ከአልጀዚራ ሪፖርት ምናምን እነሱን አሰባስቤ ኢትዮጵያውያን ብዙ ጊዜ በአረብኛ የተጻፉትን ነገሮች እንትላያቁ አውቋቸው ምን እየተጻፈ እንደሆነ ስለ ኢትዮጵያ ምን እየተጻፈ እንደሆነ ምን እየተጻፈ እንደሆነ አውቁ። ስለዚህ ይሄንን ነገር ለወገኖቼ ወደ አማርኛ እየተረኩንኩ የሚዲያ ዳሰሳ በየሰርቼ ኢትዮጵያውያን ይሄን እንዲያውቁ ባረክ መልካም ነው ከሚል ይሄን በማደግበት ጊዜ ወነስ ለመናገር ባንደ በኩል አገሬንም ወገኔንም ጠቅም ያለው በሌላ በኩል ደግሞ ይሄን የሚውቀት አድማስ በጣም ከለት ወደ ለት ያደገ የመጣበት ሁኔታ ነው ያለው።
ወደ ኢትዮጵያ ህዳሴ ግድብ አሁን ያለውን ሁኔታ ኦፍ ኮርስ በኋላ እንግዲህ ከሳሚ ሹክሪ ከግብጹ የውጭ ጉዳይ ሚኒስትር ጋር ተያይዞ የተነሱ ነገሮችን ወደ በኋላ ከባቢ እናነሳቸዋለን። ግን ከ2011 ጀምሮ ያሉትን ነገሮች ባነሳ ነው ጥሩ የሚሆን። ኢትዮጵያ ህዳሴ ግድብ ከ2011 ግድቡ ሲጀመር ስራው ሲጀመር የሱዳንና የግብጽ የምህንድስናና የቴክኒክ ባለሙያዎች እዛው ቦታው ድረስ ሄደው ቦታውን እንዲያዩት ዲዛይኑን እንዲያዩት ተደርጎ በእነሱ ምስክርነት የኢትዮጵያ ህዳሴ ግድብ እንዲጀምር ፈቃድ ሰጥተው የተጀመረበት ሁኔታ ነው ያለው። ስለዚህ በዚህ ጉዳይ ላይ የሚያነሱት ነገር አሁን የመጨረሻ ላይ ቴክኒክ ችግር አለበት የምህንድስና ችግር አለበት እየተባለ የሚመጣው ነገር ምክንያቱ ለምን እንደሆነ በኋላ ከተለያዩ ነገሮች ጋር ያያያዝን እምናየው ጉዳይ ነው የሚሆነው። እና በተለይ የሱዳኖችን አቋም እዚህ ላይ ይፋ ማድረግ ያስፈልጋል። ሱዳኖች በተለይ በአልበሽር ዘመነ መንግስት ጊዜ የኢትዮጵያ ህዳሴ ግድብ ለሱዳን ከፍተኛ ጠቀሜታ እንዳለው አምነውበታል። እንዲያውም በርከት ያሉ ቦንዶች በሱዳኖች የሚተገዛበት ሁኔታ አለ። ቤኒሻንጉል ጉምዝ ድረስ እዛው ቦታው ካለበት ይሄ ግድቡ ባለበት ቦታ ድረስ መጥተው ቦታውን የጎበኙበት ሁኔታም አለ። እና ከዚህ አንፃር አንደኛ ሱዳን በርከት ያሉ ጥቅሞች እንደሚያገኝ ከዚህ ከኢትዮጵያ ህዳሴ ግድብ የመጀመሪያውና ትልቁ ሱዳን ከዚህ በፊት በክረምት ነበረ በዛ ያለ ውሃ የሚያገኝ የነበረው፣ አሁን ግን አመት ሙሉ ውሃ የሚያገኝበት ስርዓት ተዘርግቶለታል። በአመት 3 ጊዜ ማምረት የሚችልበት ሁኔታ ተፈጥሮለታል። ምክንያቱም የኢትዮጵያ ህዳሴ ግድብ በዋናነት የተሰራበት የተገነባበት ምክንያቱ የኃይል አቅርቦት ለማምጣት ነው። ሁላችንም እንደምናውቀው ከ60% የሚሆነው እና ከዛም በላይ የሚሆነው የኢትዮጵያ ህዝብ እስካሁን ድረስ በጨለማ የሚኖርበት ሁኔታ ነው ያለው። እኛ ምናልባት ከገጠር የመጣን ሰዎች ስለሆን በብዛት ምናልባት አዲስ አበባ የተወለደ ሰው ስለ ጨለማ ብትነግረው ላይገባው ይችል ይሆናል፣ ወይም ከተማ ላይ የተወለደ ሰው ስለ ጨለማ ብትነግረው ላይገባው ይችል ይሆናል። ምክንያቱም በኤሌክትሪክ ነው ያጠና፣ ምንም የደረሰበት ጉዳት የለም። እኛ በልጅነታችን ስናጠና ከአንደኛ ክፍል እስከ 12ኛ ክፍል ድረስ እኔ ስማር በኩራዝ ነው የተማርነው። ስለዚህ በኩራዝ ስናጠና ሲደርስብን የነበረውን መከራና ስቃይ ከጤና አንፃር ምናውቀኛ ነን። ማንም ሰው ይሄን የሚረዳ የለም። ስናጠና ድረን ጠዋት ላይ ስንነሳ ይሄ አፍንጫችንን ስናየው ጥቁር ነገር ነው ይዞ የሚወጣው። ስለዚህ ይሄ በኛ በተማሪዎች ላይ የሚደርሰው ነው። በእናቶቻችን ላይ የሚደርሰው ደግሞ በኤሌክትሪክ ምጣድ መጋገር አይችሉም። ስቶቭ የለም፣ ምን የለም። ስለዚህ ኤቭሪቲንግ ከኩበት ከጭስ ከእንጨት ጭስ ጋር ተያይዞ እፍፍ ሲሉ እሳቱን ሲያራግቡ በአይናቸው እያለቀሰ የአይን በሽተኛ የሆኑበት ምክንያት አብዛኛዎቹ እናቶቻችን በዚህ ምክንያት ነው። ይሄንን እያየን እኛ አባይ በስራችን እየሄደ ነገር ግን አባይን መጠቀም ያልቻልን ህዝቦች ነን። ስለዚህ የኢትዮጵያ ህዳሴ ግድብ ከዚህ አንጻር መብራት ከማቅረብ አንጻር ነው የተገነባበት። ግን ለሱዳኖች የሚጠቅመው ምንድን ነው? ቀደም እንዳልኩ ለሱዳኖች የሚጠቅመው አንደኛ አመቱ ሙሉ ወይም ደግሞ በአመት 3 ጊዜ እንዲያመርቱ ይጠቅማቸዋል። ሌላው የጎርፍ አደጋ በሚመጣበት ጊዜ ደግሞ ጎርፍ ይከላከልላቸዋል። ለዚህ ትልቁ ማስረጃ የሚጠቀሰው ምንድን ነው? ባለፈው አመት ምናልባት ሁላችን የምናስታውሰው ጉዳይ ነው። ይሄ በመቶ አመት ታሪክ ውስጥ ታይቶ የማይታወቅ የጎርፍ አደጋ ምስራቅ አፍሪካን በተለይ ደግሞ ሱዳንን አጥቅቷት ነበር። እና በዛን ጊዜ የተናገሩት ነገር አለ፣ የማይረሳ ነው። ሪከርድ ተደርጎ መረጃው ተይዟል። የሱዳን የውሃና መስኖ ሚኒስትር ፕሮፌሰር ያሲር አባስ የተናገሩት ነገር ምንድን ነው? የኢትዮጵያ ህዳሴ ግድብ በሰዓቱ አልቆልን ቢሆን ኖሮ ይህን ያህል የጎርፍ አደጋ አይደርስብንም ነበር ብለዋል። ዶክተር አብደላ ሀምዱክ የጠቅላይ ሚኒስትራቸው የሱዳን ጠቅላይ ሚኒስትርም ዘ ሴም ቲንግ አንድ አይነት ነገር ነው የተናገሩት። አሁን ትልቁ ጥያቄ የሚሆነው ምንድን ነው? ከዛ በኋላ ምን ተፈጠረና ነው የኢትዮጵያ ህዳሴ ግድብ የልማት የትብብር የፍቅር መድረክ መሆን ሲገባው እንደገና ደግሞ የንትርክ አጀንዳ የሆነበት ምክንያቱ ምንድን ነው? ግብጾችን ሲጎዳቸዋል ወይ የሚለው ጥያቄ ነው በደንብ መነሳት ያለበት። ግብጾችን እንደማይጎዳቸው ያውቃሉ። እንደማይጎዳቸውማ ስለሚያውቁ በ2015 ዓመተ ምህረት ላይ ካርቱም ላይ የተፈረመው ስምምነት የሁለቱ ስምምነት የሶስቱ ሀገሮች ስምምነት የሚለው ምንድን ነው? ኢትዮጵያ ግድቧን እየሰራች ትሞላለች፣ እየሞላችም ትደራደራለች ነው የሚለው።
ይሄን እነሱ ራሳቸው ይፈረሙበት ጉዳይ ነው። ከዛ በኋላ በጣም ብዙ የዘላብዱበትና ፍጹም ከስምምነታቸው የወጡ በሱዳንም በግብጽም በኩል ሲስተዋል ነበር። ስለዚህ ሌላው ትልቁ ነገር ያለው ምንድነው? እዚህ 2015 የሚባለው ስምምነት ላይ ያለው ነገር ምንድነው? ኢትዮጵያ የመጀመሪያ ላይ በነገራችን ላይ ግብጾች በ20 አመት ውስጥ የኢትዮጵያ ህዳሴ ግድብ እንዲሞላ ብለው ሐሳብ አቅርበዋል። በጣም የሚገርምና እንደው ሰው ናቸው ወይ እንደ አይነት አመለካከት የሚያንጸባርቁ ግብጾች ምን አይነት ሰዎች ናቸው? የኢትዮጵያ ህዝብ ከእናቶች ከመቀነታቸው ፈተው ሊስትሮ ከዚህ ካለው ከዚህ ቆሎ ከሚገዛበት ቀንሶ የመንግስት ሰራተኞች ከደሞዛቸው እየተቆረጠ ተዋቱ የተሰራውን የኢትዮጵያ ህዳሴ ግድብ በ20 አመት ውስጥ ተሞልቶ ይለቅ ማለት ፕሮጀክቱ ባየር ላይ ሆኖ ይምከን ማለት ነው። ጥቅም ላይ ሳይውል ኢትዮጵያውያን ተሰላችተው እንዲተውት የተደረገ ነበር። ግን የኢትዮጵያ የተደራዳሪዎች ጠንካራ ከሄድ ስለነበራቸው በፍጹም ተባለ። ከዛ በኋላ ከ5 አመት እስከ 7 አመት ድረስ እንዲሞላ በሚል ተስማምተው 2015 ላይ የተፈረመው ስምምነት ላይ ምንድነው የሚለው? ኢትዮጵያ በመጀመሪያው ዙር ሙሌት ላይ 4.9 ቢሊዮን ሜትር ኩባት ይዛለች። ቀጥሎ ደግሞ 13.5 ቢሊዮን ሜትር ኩባት ይዛለች። ቀጥሎ ደግሞ 10 ነጥብ ምናምን ይዛለች ይላል። ስለዚህ እስከ 5 አመትና እስከ 7 አመት ድረስ ያለው እንትን ምን ያህል ወሃደ ምንስ እነሱ ማምኖበት የፈረሙበት ጉዳይ ነው ይሄ ጉዳይ። እንዴው በርካታ ሰዎች የሚሉት ምንድነው 2015 በነገራችን ላይ ኢትዮጵያ ድል ያደረገችበት የኢትዮጵያ ዲፕሎማሲ ስኬት ያሳየበት አመት ነው 2015። ለምንድነው ካልከኝ ብዙ ጊዜ የኢትዮጵያና የኢትዮጵያ ጉዳይ የአባይ ጉዳይ የግብጽ ጉዳይ የሱዳን ጉዳይ ሲነሳ ሁላችን ኢትዮጵያውያኖችን የሚያመን አንድ ጉዳይ አለ። እሱ ምንድነው? ለበርካታ ሺህ አመታቶች ኢትዮጵያ የውሃው ባለቤቱና 86% እና ከዛ በላይ የሚሆነው ውሃ ከኢትዮጵያ እየሄደ ጥቁር አባይ ከኢትዮጵያ እየሄደ ኢትዮጵያ ግን ይሄን ያህል ሁሉ አመት ሳትጠቀምበት ነው ቆየች። ይሄ የሆነበት ምክንያት በ1929 ዓመተ ምህረት እና በ1959 ዓመተ ምህረት ግብጽና ሱዳን ብቻቸውን ውሃውን ተከፋፍለው 55.5 ቢሊዮን ሜትር ኩብ ውሃ ለግብጽ እንዲሰጥ 18.5 ደግሞ እንደዚሁ ለሱዳን እንዲሰጥ ከዛ ቀሪው ደግሞ ፐርሰንት ደግሞ ለትነት ተሰጥቶ የውሃው ባለቤት የሆነችው የጥቁር አባይ ባለቤት የሆነችው ኢትዮጵያ ግን የበይ ተመልካች እንድትሆን የተደረገበት አካሄድ ነው። ምንድነው ይሄ ብለህ ስታነሳ ወደ ኋላ መለስ ብለህ ስትመለከት ግብጾች በነገራችን ላይ ኢትዮጵያኖች እንዳያድጉ ኢትዮጵያ ካደጉት ተርታ እንዳትሰለፍ በቀጥታም ጥቃት ፈጽማ ታውቃለች በኢትዮጵያ ላይ በተዘዋሪ ደግሞ እስካሁን ድረስ ያለው ጉዳይ ነው። በቀጥታ ለምሳሌ በ1835 ዓመተ ምህረት መሐመድ አሊ ባሻ የሚባል አንድ የግብጽ መሪ ነበረ። በዛን ጊዜ ደግሞ በነገራችን ላይ ሱዳንም ራሱ በአንግሎ ኢጂፕሽያን ኮሎኒያል ኮንዶሚኒየም ነበር የሚባል ሱዳን። ምን ማለት ነው? ግብጾች እና እንግሊዞች ባንድ ላይ ሆኖ ቅኝ ግዛት ይገዙት ነበር ሱዳንን። ስለዚህ የ1929 የ1959 እና ሌሎች ስምምነቶች በቅኝ ግዛት ዘመን የነበሩ ስምምነቶች ናቸው። ኢትዮጵያን ያላካተቱ ናቸው። ስለዚህ ኢትዮጵያን የበይ ተመልካች ያደረገ ነው። ስለዚህ ወደ 2015 ስንመጣ በርካታ ምሁራን እንደውም እንደነው የሚሉት 2015 ለኢትዮጵያ የስኬት ዘመን የተባለበት ምክንያት ለምንድነው? የ1929 እና 1959 እና ሌሎች ስምምነቶችን ሽሮ አዲስ አፕዴት የሆነ በሶስቱ ሀገሮች መካከል የተፈረመ አዲስ ስምምነት ስለሆነ በህግ እንኳን ብንሄድ እንትን ተቀባይነት ያለው ወደ ኋላ አይደለም የምንመለሰው ይሆናል። ስለዚህ ኢትዮጵያ አንድ ድል አድርጋለች የሚባለው ለዛ ነው። ሌላው በዚህ በ2015 ኢትዮጵያ ድል አድርጋለች የተባለበት ምክንያት ምንድነው? 2011 ጀምሮ ኢትዮጵያ ድል አድርጋለች። ለምንድነው? ኢትዮጵያኖች እንደምታውቀው የአባይ ባለቤቶች ናቸው። ነገር ግን ይሄንን ግብጾች ያውቁትም ነበር። እንዲያውም በጣም በርካታ ግብጾች አሉ አባይ ምንጩ ኢትዮጵያ መሆኗን ያውቁት ኢትዮጵያ ግድብ መገንባት ሲጀምር ነው አሉ። ልክ ግብጾች ከኢትዮጵያ ጋር ንትርክ ሲጀምሩ እንዴት ነው ብለው ጆሮ ሲሰጡ ማዳመስ ሲጀምሩ አባይ የሚባለው ወንዝ በአለም ትልቁና ረጅሙ ወንዝ ከኢትዮጵያ እንደሚመነጭ ያወቁ ይዛን ጊዜ ነው። ከሀበሻ የሚመነጭ ወንዝ መሆኑን ያወቁት ለዛ ነው። እና ከዛ በኋላ ነው ግብጾች የነቁ ማለት ይቻላል። እና ግብጾች ምንድን ነበር ለረጅም ጊዜ ከዚህ ከፈርዖን ዘመን ጀምሮ እስካሁን እስከ ቅርብ ጊዜ ድረስ እኮ ምንድን ነበር ወደ ሲያስቡ ሲነበረ በአረብኛ እንዲያውም አባባል አላቸው በነገራችን ላይ ይጽፉታል። እዚህ እንትን ላይ ይሄ በሂጃሉ በነገራችን ላይ ካይሮና ካይሮ ሲቲ ሄድ
ሚስር ሂበቱ ኒል አኒሉ ሂበቱ ሚስር ብሎ ይጽፋሉ ባረበኛ። ምን ማለት ነው? ግብጽ ያባይ ገጸ በረከት ናት፣ አባይም የግብጽ ገጸ በረከት ነው የሚል ነገር ጽፈዋል። ይሄንን ደግሞ በጣም የሚገርም ነገር፣ ይሄንን በደንብ ለማስረጽ ለዓለም አቀፉ ማህበረሰብ አባይንና ግብጽን ለማስተሳሰር እንዲመቻቸው ኢንተርናሽናል ኮንፈረንሶች በሚካሄዱበት ጊዜ ግብጽ ላይ ካይሮ ላይ ሄጃለሁኝ እኔ መናዘ ኢንተርናሽናል ኮንፈረንስ ይካሄድ፣ ያን ኮንፈረንስ የሚያደርጉት ሆን ብለው አባይ ዳር ላይ ነው። እና ላይቭ ኮንሰርት ፍሮም ናይል ይያሉ ነው የሚናገሩ። ያኒ برنامج مباشر بث مباشر من النيل ይያሉ ነው የሚናገሩ። من النيل ማለት እንግዲህ የቀጥታ ስርጭት ከአባይ ይያሉ ነው የሚያሰራጩት። በዚህ ምን ሰርተዋል ማለት ነው? በዚህ ግብጽንና አባይን በደንብ አስተሳስረዋል፣ ዓለም አቀፍ ፕሮሞሽንም አድርገዋል ሰርተውበታል። ያ ብቻ አይደለም፣ እኛ በጣም ብዙ ነገሮች በነገራችን ላይ ከግብጽ መወሰድ ያለባቸው ብዙ ነገሮች አሉ። ኢትዮጵያንና አባይን ለማስተሳሰር ከፈለግን ግብጾች የሄዱበትን ማካሄድኛ መሄድ መቻል አለብን። አንደኛው ምንድነው እነሱ የሰሩበት ምንድነው በአባይ ላይ የዓለም አቀፍ የውሃ ቀን የሚባለው ለሚከበር በግብጽ በግብጽ ኦፍ ኮርስ ዓለም አቀፍ የውሃ ቀን እዚህ የኛም የውሃና ኤነርጂ ሚኒስተርም ያከብረዋል። ግን ይሄን ያህል የጎላ እንትን እንኳን የለውም፣ የጎላ የሚዲያ ሽፋን እንኳን አያገኝም። አሁን እንደውም ከግብጾችና ከሱዳኖች ጋር መነታረክ ሲጀምር ጉዳዩን እንደው በደንብ ለማጉላት ተሞከረ እንጂ ከዛ በፊት የዓለም አቀፍ የውሃ ቀን እንደሚከበርም ሰምተንም አናውቅም። ወደስ ለምናገር ከዛ በኋላ የመጣ ነገር ነው። ግብጾች ግን ዓለም አቀፍ የውሃ ቀንን ሲያከብሩት በሚገርም ሁኔታ ነው የሚያከብሩት። ትልቅ ሴረሞኒ ነው። ዓለም አቀፍ የውሃ ኤክስፖርቶች ይመጣሉ። ታላላቅ ሚዲያዎቻቸው እዚህ ላይ የሚሰሩት ስራ አለ። እዚህ ላይ ይሰራሉ። አልጀዚራ እና ትልልቅ እና ሲኤንኤን ይመጣሉ። ስለዚህ እዛ ላይ በርካታ የጥናታዊ ጽሁፎች ይቀርባሉ። አባይን ከግብጽ ጋር ያስተሳሰሩ ነው የሚናገሩት። ለዚህ ነው የኢትዮጵያ ህዳሴ ግድብ ስትጀምር ትልቅ ፈተና የገጠመባትም ለምንድን ነው? የውሃው ባለቤት እሷ ሆና 86% ቅድም እንዳልኩ ከኢትዮጵያ እየሄደ የውሃው ባለሀብቶች እኛ ሆነን እያለን ይሄ ሁሉ ፈተና ለምንድን ነው የገጠመን ካልክ ከጥንት ጀምሮ ሲወርድ ሲዋረድ ከአባይና ግብጽንና አባይን ለማስተሳሰር የተሄደበት ርቀት በጣም ስር የሰደደ ስለሆነ እሱን በቀላሉ ማስወገድ አይቻልም ነበር። ለዛ ነው አሁን ኢትዮጵያ ጥሩ እየሄደች ነው፣ ጥሩ እየተሰራ ነው። ስለዚህ 2015ቱ በዚህ ነው ለኢትዮጵያ አይደል ነው። መልካም ልመለስልስል ነው የተመለስኩ አንተ ራስህ ጥሩ ዞረን ነው የመጣ ነው። ጎል ተቆጥሮባታል ኢትዮጵያ በህዳሴ ግድብ ዙሪያ ጎል እስከ መቆጠር የጎሉን መስመር ነክቶት ነው የተመለሰው የሚባለው ስምምነት በአሜሪካ ሊካሄድ የነበረው ወይም ደግሞ ስምምነቱ በመጣደፍ ላይ የነበረውና ኢትዮጵያ ጎል እስኪቆጠርባት ድረስ በህዳሴው ግድብ ደርሳ ነበር የተባለው ስምምነትን በመቀልበስ ከዛ በኋላ የነበሩ ሂደቶችና አሁን ያሉ ሂደቶች ኢትዮጵያ ያለችበትን የውጤት ጎዳና ወይም ደግሞ ተደራዳሪዎቿን እንትናንም ማንሳት ካለብን እናነሳለን። ምናልባት መሐመድ አላሩሲንም ያደረገው አስተዋጽኦና እሱን ተከትሎ ሌሎች ሰዎች ያደረጓቸውን አስተዋጽኦ አንተም በራስህ በኩል ያደረክ ያለው አስተዋጽኦ ቀላል አይደለም፣ የዛሬውን መድረክ ጨምሮ ማለት ነው። እና እኚህን ነገሮች እስቲ ለመዳሰስን ሞከር። ጎል ሊቆጠርባት ተቃርቦ ነበር ከሚለው ስምምነት እንጀምራለን። ጥሩ ነገር ነው። ከዚህ ከስምምነት ጋር ተያይዞ 2015 ያው ኢትዮጵያ ድል ያደረገችበት ነው ብያለሁ። እንዲያውም ትንሽ ከዚህ ከ2015ቱ ጋር ትንሽ ነገር ልበልና ወደዚህ እንደው መጣለሁ። እሺ 2015 ግብጾችና ሱዳኖች ፈርመዋል ብያለሁ። በዚህ ጉዳይ ላይ አምነዋል፣ ፈርመዋል፣ ስምምነቱ አለ። ስለዚህ ከዚህ በኋላ ወዴት መሄድ የሚችሉበት ነገር አይደለም። ነገር ግን እንደገና ተመልሰው ሲመለከቱት ይሄ የኢትዮጵያን ጥቅም ብቻ የሚያስከብር ነው ብለው ማመን ሲጀምሩ በርካታ ግብጻውያን እንደውም ምን ማለት ጀምረዋል፣ ይሄ 2015 ስምምነት አንቀበልም ማለት አንችልም ወይ የሚል ጥያቄ ሁሉ ማንሳት ጀምረዋል። ያን ብቻ ሳይሆን እንደውም ከዚህ ከ2015 ስምምነት ጋር በተያያዘ የግብጹ ሲሲ እሳቸው ናቸው የፈረሙት። ስለዚህ ምንድን ነው ያሉት? ኢስሐብ ተውቂዓክ ያ ሲሲ የሚባል በአረበኛ አንድ በማህበራዊ ትስስር ገጽ ላይ ትልቅ ንቅናቄ ተጀመረባቸው በአብዱልፈታህ ሲሲ ላይ ማለት ነው። ምን ማለት ነው? ወደ አማርኛ ስትመልሰው ኢስሐብ ተውቂዓክ ያ ሲሲ ማለት ሲሲ እንትንህን የፈረምከውን ፊርማህን አንሳልን፣ ምክንያቱም በዚህ ፊርማህ ላይ አባይን ሽጠህ ለኢትዮጵያ ሰጠሃል እንጂ የግብጽን ጥቅም አላስከበርክም እና ይሄን ጉዳይ አንሳልን የሚል ማህበራዊ እንትን ፊርማ ማሰባሰብ ሂደት ተጀምሮባቸው ነበር። በተቃውሞ ማለት ነው። ይሄንን የሚፈልጉት ኃይሎችም ነበሩ። ያው በነገራችን ላይ ግብጽ ላይ ብዙ ተቃዋሚዎች አሉ። በተለይ የሙሐመድ ሙርሲ የብራዘርሁድስ የፖለቲካ ፓርቲ ደጋፊዎች ያው አርፈዋል። አሁን አላህ ለጀነት ይበላቸው። ግን እሳቸው አርፈዋል። ግን
የሳቸው ተቋሞች ግን ይሄንን አጋጣሚ እንድን ተጠቅሞበት ነበር። ዞሮ ዞሮ ኢትዮጵያን ጎል ሊያስቆጥሩበት ሲሉ ኢትዮጵያ የነቃችበት የአካሄድ የትኛው ነው ካልከኝ፣ ቀደም አንተ ያነሳው ጥያቄ ግብጾች ሆን ብለው የድርድሩን ከዚህ ከአፍሪካ ህብረት በተለይ ደግሞ ከሶስትዮሽ ድርድር አውጥተው ወደ ዋሽንግተን ዲሲ ወስደውት ነበር። ወደ ዋሽንግተን ዲሲ ወሰዱት ግብጾች ናቸው። ይሄ በደም መሰብር መቻል አለበት። ጎት ጉተው ዓለም አቀፍ የዲፕሎማሲ ዘመቻ አድርገው ትራምፕን አሳምነው፣ በጊዜው ትራምፕ ስለነበሩ ማለት ነው፣ ትራምፕን አሳምነው ድርድሩ ወደ ዋሽንግተን ዲሲ እንደ ተደረገ። ዋሽንግተን ዲሲ ሲሄድ ሱዳንም ስትቀበለው ሐሳቡን ኢትዮጵያ ሄዳ ስታየው ኢትዮጵያ እንድትፈርምበት የተጠየቀው አንቀጽ ይሁን አንቀጽ አለ። እሱ አንቀጽ ምንድነው የሚለው? ኢትዮጵያ ከዚህ በኋላ አባይን መጠቀም ከፈለገች ሱዳንንና ግብጽን አስፈቅዳ ነው ይላል። ትንንሽ ግድቦችን እንኳን መስራት ከፈለገች ራሱ መስራት ከፈለገች ኢትዮጵያ ግብጽንና ሱዳንን አስፈቅዳ ነው ይላል። ኢቭን አንደኛው የመጀመሪያው ዙር ሙሌት ራሱ ገና ከመሙላታችን በፊት እሱንም ራሱ እነሱን አስፈቅዳ ነው ማድረግ ያለባት የሚል አንቀጽ ስታይ ኢትዮጵያ እንግዲህ እንደሚታወቀው ኢትዮጵያ ቅኝ ግዛት ያልተገዛች በራሷ ሉዓላዊነት የምትኖር ለሉዓላዊነቷ የማትደራደር ትልቅ ሀገር ናት። በታሪክም ቢሆን በጣም ቀደምት የሆኑ ታሪኮች አንቱም ያሰኛል። በአፍሪካ በኩል ትመጣ የፓን አፍሪካኒዝም መስራች ናት። ለበርካታ የአፍሪካ ሀገሮች የነጻነት ጮራን የፈነጠቀች ናት። እንደገና ማሳያ የሆነች ሀገር ናት። ወደ አረብ ዓለም ስትመጣም ደግሞ እንደዚሁ ከስደት ከዚህ ከእስልምና ጋር እንኳን ተያይዞ ስታነሳ የመጀመሪያው ስደትና ሁለተኛው ስደት ወደ ኢትዮጵያ ነው የተደረገ። እንዲያውም በርካታ የሃይማኖት ምሁራን ምን ይላሉ? ኢትዮጵያ የዛን ጊዜ የመጀመሪያዎቹን ስደተኞች ተንከባክባ በፍትህ ተቀብላ ባታኖራቸው ኑሮ እስልምና አደጋ ላይ ይወድቅ ነበር የሚሉ ሰዎችም አሉ። ምንም እንኳን ይሄ አላህ የወሰነው ነገር ያው እስልምና ይሄዳል ምንም ጥርጥር የለውም፣ ግን ምክንያቱ ያው ለሁሉም ሰበብ አለው አይደለ? ሰበብ ኢትዮጵያ ናት የሚሉም አሉ። ወደ ሀበሻ ሂዱ ነው ያሉ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉ? ወደ ሀበሻ ሂዱ፣ እዛ ፍትሃዊ የሆነ መሪ አለ፣ ኢትዮጵያ የእውነት ምድር ናት ብለው ነው የተናገሩ። ይሄ ታሪካችን አለ። ስለዚህ ሌላው ከዚህ ከኢትዮጵያ ምድር ወተን እንኳን ራሱ የመን ላይ የመን ውስጥ የሚኖሩ ክርስቲያኖች በአይሁዳውያን ከፍተኛ የሆነ ጫና ሲደርስባቸው ከነ ህይወታቸው ጉድጓድ ተቆፍሮ ከነ ህይወታቸው አስገብተው እሳት በክብሪት ሲንተ ሲሉባቸው የዛን ጊዜ ለሁለት የመን ውስጥ ያሉ ክርስቲያኖች ለሁለት የዓለም መንግስታት ደብዳቤ ጽፈዋል፣ ድረሱልን የሚል። አንደኛው ደብዳቤ ለሮማንያን የተጻፈ ነው። ሁለተኛው ደብዳቤ ለሀበሻ ንጉስ የተጻፈ ነው። የዛን ጊዜ ሮማንያን አልደረሱላቸው። የዛኔ ኢትዮጵያ የክርስቲያን መንግስት ስለነበረች በአብርሃ በነጃሺ ዘመነ መንግስት ስለነበረ ጥሪ ሲቀርብላቸው ቀጥታ ወደዛ ሄዱ። ማን ነው ቀድሞ የደረሰላቸው የሚለው ሲታይ ሀበሾች ናቸው። ክርስቲያኖች በደል ሲደርስባቸው የመን ውስጥ ቀድሞ የደረሱላቸው ሀበሾች ናቸው። ይሄ ቁርአን ላይ ማለት ምን ይሽራች اصحاب الاخدود የሚባል አለ። اصحاب الاخدود ማለት የዚህ የሸለቆ ወይ ደሞ የዋሽ የተቆፍሮ እዛ ውስጥ ያሉት ማለት ነው። አናሪ ዛቲል ወቁድ ይላል እዚህ ቁርአን ላይ የሚጠቅሰው ማለት። ስለዚህ ኢትዮጵያ የዛን ጊዜ ደሞ ዙና ዋስ ነበር የሚባል ሀበሾችን ነፃ ለማውጣት የሄደው አብርሃ ነው። አብርሃ ዛ ሲሄድ መጀመሪያ ከዚህ ከንጉሱ ጋር የመጀመሪያ ፊልማ ሲያረግ ዙና ዋስ ይባላል። ከዙና ዋስ ጋር አድርጎ ዙና ዋስን አሸንፏል። እንዲህ አይነት የቆየ ታሪክ ያለን ሀገሮች እንዴት ተደርጎ ነው አሁን ያውም ደግሞ ዓለም ንጻ በወጣበት ዘመን ላይ እንደዚህ የቀኝ ግዛት ውል ዳግም ያስፈርሟት ጫፍ ላይ ባለችበት ሰዓት ላይ ነው ኢትዮጵያ ከዋሽንግተን ዲሲ ስምምነት አልቀበልም አልፈርምም ብላ ኢትዮጵያ ወደዚህ መጣች ማለት ነው። ስለዚህ ይሄም ትልቅ ድል ነው። ከዛ በኋላ ግብጾች ለምን ጎትተው ወሰዱት ነው? ምናልባት እንደው ወደኋላ ጥያቄው ልታነሳው ትችላለህ ይመስለኛል። አዎ። ስለዚህ እኔው ባነሳው ነው የሚሻለው ሳትጠይቀኝና፣ ግብጾች ግን ለምንድን ነው አሁን ድርድሩ ይፈልጉታል ወይስ አይፈልጉትም? ትልቁ ጥያቄ መጠየቅ ያለበት ይሄ ነው። 10 አመት እየተደራደርን መተናል ከግብጾች ጋር ከሱዳኖች ጋር። አዎ። የመጀመሪያው ድርድር ሲካሄድ ሁለተኛው ዙር ላይ ሶስቱም ሀገሮች ተስማምተው ነበር። አዎ። 90% በሚሆኑ ጉዳዮች ላይ ስምምነት አድርገናል ብለው ነበር ሶስቱም ሀገሮች። የቀሩን 10%ዎች ናቸው። 10% ጉዳዮች ደግሞ ጥቃቅን ናቸው። እነዚህን የፖለቲካ ውሳኔ ተደርጎባቸውም ቢሆን መስማማታችን አይቀርም የሚል መግለጫ ተሰጠ።
በኋላ ግን ገባውጣ ያያሉ በተለይ የሱዳን ገባውጣ ማለት ቴክኒካል ጉዳዮችን ሌሎች ጉዳዮችን በማንሳት ገባውጣ ማለቷ ስምምነቱን የሚረብሸውና አንድ ወጥ እንዳይሆን ሲዳርግ ነበር ቀጥታ ያ ይሄ ነው አሁን ትልቁ ጉዳዩም ጥሩ ነው ያስታውስከኝ ከዛ በኋላ የሱዳኖችን ጥሩ አቋም አይተናል ባልበሽር ዘመነ መንግስት የነበረውን ቀደም ለማሳየት ሞክረናል ከዛ በኋላ ግን ሱዳኖች እንዴት ተቀየሩ ነው በጣም ምንድነው ሪሊ ይሄ የኢትዮጵያ ዳሴ ግድብ ስለሚጎዳቸው ነው ወይ የሚለው ጥያቄ ስናነሳ በፍጹም ስለሚጎዳቸው አይደለም ነገር ግን ሴራ አለበት ያ ሴራ ምንድነው ግብጾች ኢትዮጵያ በኢኮኖሚ የበለጸገች በኢኮኖሚ የበላይነትን የምታሳይ ሀገር እንድትሆን አይፈልጉም በፖለቲካው መስክ ስትመጣ ተሰሚነት ያላት ሀገር እንድትሆን አይፈልግም ስለዚህ እኔ ሁሉ ግዜ የትም ቦታ መናገረው ነገር አለ ግብጾች የሚከተሉት ሶስት አይነት ፖለቲካ ነው በኢትዮጵያ ላይ አንደኛው የሴራ ፖለቲካ ነው ሁለተኛው የመቀኝነት ፖለቲካ ነው ሶስተኛው ደግሞ የህፃንነት ፖለቲካ ነው እየተከተሉ ያሉት የሴራ ፖለቲካው ከዚህ ከሱዳን ጋር ያለው ሁኔታ ማንሳት እንችላለን ግብጾች በኢትዮጵያ ላይ የሚያሰሯቸው ሴራዎች በሁለት ይከፈላሉ አንደኛው በውስጥ ጉዳያችን ላይ ጣልቃ ገብቶ መፈትፈት ይሄ አንደኛው ነው ሁለተኛው ደግሞ በቀጥታ መተው ኢትዮጵያን መውጋት ስለማይችሉ ፕሮክሲ ዋር ወይም ደግሞ ይሄ የውክልና ጦርነት በኢትዮጵያ ላይ ድረሳባት ነው እየሰሩ ያሉት ስለዚህ የጠየቀኝ ቀጥታ ምንድነው ግብጾች ሱዳኖች ምንድነው ወጣ ገባ የሚሉት ሱዳኖች ወጣ ገባ የሚሉበት ምክንያት በግብጽ ሴራ ነው ሱዳኖች ከኢትዮጵያ ጋር በጣም በጥሩ ሁኔታ ላይ እየሄዱ ባሉበት ጊዜ አንድ ሁለተኛ ደግሞ ግብጾች መጀመሪያ ላይ የኢትዮጵያኖች ያለምንም ብድር ያለምንም እርዳታ ይሄንን ግዙፍ ፕሮጀክት ሰርተው ሊያጠናቅቁት አይችሉም ስለዚህ ተረጋጉ ነበር ያሏቸው ለግብጾች ነገር ግን ኢትዮጵያን ሁሉ አልፋ አንደኛው ሙሌት ላይ ተደረሰ አንደኛው ሙሌት ላይ ሲደረስ በጣም ተደናገጡ እንዴት ይሄዱን ይችላል ኢትዮጵያ ያለምንም ብድር ያለምንም እርዳታ በዜጎቿ መዋጮ ብቻ እንዴት እዚህ ደረጃ ሊደረስ ይችላል የሚለው በጣም ሰርፕራይዝ ስላደረካቸው ስለደነገጡ ምን አይነት ሴራ ይዘው እንደመጡ የኢትዮጵያ ህዳሴ ግድብ የቴክኒክ ችግር አለበት የሚል አዲስ አጀንዳ ይዘው መጡ ይሄንን አጀንዳ ለማን ሰጣቸው ለሱዳን ሰጣቸው ከ2015 ስምምነቱ በኋላ ሱዳኖች ይሄን ለመቀበል በጣም እንትን ብሏቸው ነበር ማለት አዳግቷቸዋል አመነት አሁንም ቢሆን እየተቀበሉ ነው የሚለው ነገር በሁለት ከፍለ እንደምናየው ግን በጣም ከብዷቸዋል ይሄን ጉዳይ መቀበል ምክንያቱም አደጋ ይሄንን ግድብ እየሰራ ያለው በአለም ውቅና ያገኘው አንቶ የተባለ ሳሊኒ የሚባለው የጣሊያን ካምፓኒ ነው አዎ የጣሊያን ካምፓኒ ቀድሞ ሁኔታዎችን ሳይያጠና ይሄ የኢትዮጵያ ህዳሴ ግድብ ያረፈበት ቦታ ትክክል ነው ወይስ አይደለም ፕሮጀክቱ ያዋጣል ወይስ አይደለም ስራው ትክክል ነው አይደለም ብሎ ሳይም ዓለም አቀፍ ውቅና ያለው ፕሮጀክት እንዴት አድርጎ ነው የሚፈርስ ፕሮጀክት የሚሰራው ራሱን ለኪሳራ በቴክኒክ ችግር ምክንያት አይጥልም በጣም ይሄ ሎጂኩ ማለት ነው ሁለተኛው ጉዳይ ደግሞ የኢትዮጵያ መንግስትስ ቢሆን ለምንን አይደለም እርዳታ ግን ተንኩ ያገኘነው ብር አይደለም ይሄ ቀልድ ብር አይደለም ከተራ ሊስትሮ ጀምረ እስከ ትልቅ ኢንቨስተር ድረስ ሁሉም ኢትዮጵያዊ አሻራውን ያሰረፈበትን 8100 ላይ ተለምኖ የመጣውን ብር እንዴት አድርገ ነው የሚፈርስ ፕሮጀክት የሚሰራበት ማንስ ሊቀበላቸው ይችላል ይሄን ነገር ግን ግብጾች በዚህ ጉዳይ ላይ ሰሩበት ሄዱበት መጨረሻ ላይ ሱዳኖች ይሄን ወደ መቀበል መጡ ማለት ነው ከዛ በኋላ ነው እንግዲህ ነገሮች ከዚህ ኢትዮጵያና ሱዳን ያላቸው ግንኙነት እየተበላሸ እየሻከረ የመጣበት ምክንያት ሱዳኖች ይሄኛውን የትርክት ይሄ የሐሰት ትርክት አጀንዳ ስለተቀበሉ ነው ተቀበሉት ይሄን ማራመድ ጀመሩ ማለት ነው ግን ትክክል ነው ወይ የኢትዮጵያ ህዳሴ ግድብ እውነት የቴክኒክ ችግር አለበት የለበትም ግን ግብጾች ምንድነው የሚፈልጉ ከዚህ ጀርባ ምንድነው የሚፈልጉ ነው ይሄንን ሱዳኖች በሁለት ነው ብያለሁ አንደኛ የሱዳንን የውስጥ ሁኔታም ደግሞ መረዳት መቻል አለበት ሱዳን የሱዳን የሽግግር መንግስት የተመሰረተው በሁለት ነው አንደኛው የሱዳን ሉዓላዊ ምክር ቤት የሚባል አለ እሱ ደግሞ የጀነራል አብዱል ፈታህ አልቡርሃን የሚመሩት ነው ጦር ናቸው እሳቸው ጀነራል ናቸው ስለዚህ ጦሩ ክንፍ የሚመራው ነው አንደኛው ሁለተኛው ደግሞ ዶክተር አብዱላህ ሐምዱክ የሚመሩት የሲቪሉ መንግስት ነው የሲቪሉ መንግስት እስካሁን ድረስ የሚያሳያቸው አፕሮቾች አቀራረብ ከኢትዮጵያ ጋር ያላቸው ሁኔታ እጅግ በጣም ጥሩ የሚባል ነው ሰላማዊ የአልቡርሃንን አካሄድ ስትመለከት ግን በሚገርም ሁኔታ
ጠባጫሪነት ሚስተዋልበት ከግብጽ ጋር በማበር ኢትዮጵያን ወደ እንጦሮጦስ ለማስገባት የሚከድበት አካሄድ ነው። ለዚህም ተብሎ እንዲያውም በጣም በርካታ የጀነራል አብዱልፈታህ አልቡርሃን የጦር መሪዎች 6 7 የሚሆኑ ባንድ ጊዜ ካይሮ ሄደው ሰልጥነው የመጡበት አካሄድም አለ። ይሄ ብቻ አይደለም። በኢትዮጵያ ላይ ጫና ለመፍጠር እንዲመቻቸው የወታደራዊ ስምምነትን ፈርመዋል። ልምምድም ሁላ አስከማል። ልምምድ አለ። ሁለት ጊዜ አሁን እስካሁን ባለው ሂደት ሁለት ጊዜ ባለፈው ኖቬምበር ላይ አንድ ልምምድ አካሂደዋል። ሲያሚው ብራሱ ያባይ ንስሮች የሚል ነው። ጥያቄው ብራሱ ይሄ ሲያሚው ብራሱ እኮ ጥያቄውስ የሚያስገባል። አዎ። ሱዳንና ግብጽ ብቻ ናቸው ወይ ያባይ ልጆች? እውነት ይሄ ወታደራዊ ልምምድ አባይን ከጥቃት ለመጠበቅ አባይን ለመታደግ ከሆነ ኢትዮጵያን ያላከተተ ወታደራዊ ልምምድ ያባይ ንስሮች ተብሎ ተሰይሞ 76% ወአሁን መታወጣው ኢትዮጵያን አግለው የሚያደርጉት ወታደራዊ ስምምነት ጤናማ ነው ወይ? ይሄን በደንብ ማየት ያስፈልጋል። ነገር ግን ሆን ተብሎ ነው በኢትዮጵያ ላይ ጫና ለመፍጠር የተከደበት አካሄድ ነው።